ዳግመኛ ስላየዋችሁ በጣም ደስ ብሎኛል። ያምላካችን ስም የተባረከ ይሁን። ለንጉሱ እስቲ ታላቅ ቀለልታ ጭብጨባ ይሁን። ባለፈው የመጣው ጊዜ የነበራችሁ እስቲ ጌታ ይባርካችሁ። ለመጀመሪያ ጊዜ ያያችሁኝ ጌታ ይባርካችሁ። እግዚአብሔር ይመስገን። እንግዲህ እድል የሚሰጠው በዘመናት መካከል ጌታ ነው። እግዚአብሔር ከእናንተ ጋር በዚህ ማለዳ እንድናሳልፍ የእሱ ዘላለማዊ አጀንዳ ውስጥ የታቀደ ነገር ስለሆነ ክብር ለስሙ ይሁን እና በእውነት ስለዚች ቤተ ክርስቲያን፣ ስለ መሪዎቿ፣ ስለ አገልጋዮቿ ሁሌም ጌታን አመሰግናለሁ። ወደዚህ ስመጣ በብዙ ፍቅርና ደስታ ነው ምመጣው። ምክንያቱም በጣም የተወደደ መጋቢ ያላችሁ መሪዎቻችሁ ጥሩዎች ናቸው። ደግሞ በተለይ እነዚህን ኳይሮች በጣም ነው የምወዳቸው። ሁላችሁንም በጣም ወዳችኋለሁ። እግዚአብሔር ይባርካችሁ። ደስተኛ የሆነ ሰው በመምጣቴ ሃሌሉያ፣ ለጌታ ክብር ይሁን። እንግዲህ እግዚአብሔር በልቤ ውስጥ ቃል አስቀምጧል፣ መልካም ቃል አስቀምጧል። ከዛ በፊት ግን መጽሐፍ ቅዱስ ሲናገር ለጻድቁ መልካም ይሆንልሃል በሉት ይላል። እስቲ ተነስታችሁ አንድ ሰባት ሰው አቅፋችሁ መልካም ይሆንልሃል እያላችሁ ሰላም በሉ። ቢያንስ ትንሹ ሰባት ሰው መልካም ይሆንልሃል፣ መልካም ይሆንልሻል፣ መልካም ይሆንልሃል። እግዚአብሔር ታላቅ ነገር ያደርጋል። እግዚአብሔር ድንቅ ነገር ያደርጋል። እግዚአብሔር መልካም ነገር ያደርጋል። ደስ ይበል፣ መልካም ይሆንልሃል። ሌላ አማራጭ የለም ከመልካም ነገር ውጪ። ሃሌሉያ በሉ በደንብ አቅፋችሁን። ያልተገናኛችሁም ሰዎች እድል መስጠት ጥሩ ነው። ለሰላምታም ለሁሉ የአምላካችን ስም የተባረከ ይሁን። ክብር ለጌታ ይሁን። ለጌታ ክብር እናጨበጭባለን። ሃሌሉያ። ልዑል እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ ስለዚህ ድንቅ ማለዳ በአምልኮ በጸሎት እያረሰረስከን ስላለህ፣ በመገኘትህ እያረሰረስከን ስላለህ እናከብርሃለን። እግዚአብሔር ሆይ ከምንም ነገር ያንተ መገኘት ይበልጣል። ከምንም ነገር ያንተ መምጣት ይበልጣል። አንተ ስትመጣ ተራራው ይደለደላል። አንተ ስትመጣ ምድረ በዳው መለምለም ይጀምራል። አንተ ስትመጣ የጎበጠው ይቃናል። አንተ ስትመጣ ተስፋ የቆረጠው ተስፋው ይለመልማል። በመገኘት በመካከላችን ስላለህ እናከብርሃለን። ኤላራባሺ ደረባሃዱና ማሴንደሌደሌ ቦራባሺያ ኤራባሃዱና ማሳንዶራ ደለባዲያስ። ጌታ ሆይ ክብር ሁሉ ለአንተ ይሁን። ይቺ ቀን የእኛ ቀን ስለሆነች እናከብርሃለን። እግዚአብሔር የሰራት ቀን ይህቺ ናት። በእርሷም ደስ ይበለን ሐሴትንም እናድርግ ተብሎ እንደተጻፈ የሰራህልን ቀን፣ የአምልኮ ቀን፣ የክብር ቀን፣ የጉብኝት ቀን፣ ሃሌሉያ እቺ ቀን ስለሆነች እናመሰግንሃለን። ለብዙዎች ደግሞ አቅጣጫ የምታሳይበት ማለዳ፣ ለብዙዎች እግዚአብሔር ሆይ መፍትሄን የምትሰጥበት ማለዳ ስለሆነ እናመሰግንሃለን። ደግሞ ባሪያህን አንደበቴን ቃልህን በመናገር እንድትከፍት ጸልያለሁ። በአንተ እርዳታ ውስጥ ሆኜ እንዳገለግል ጸልያለሁ። ደግሞ ለሚሰሙት የሚሰማ ጆሮና የእግዚአብሔርን ቃል የሚያስተናግድ ልቦና እንድትሰጠን እንጸልያለን። ስለሰማን ተባረክ፣ በኢየሱስ ስም አሜን። ለጌታ ክብር እንደገና ደግመን እንድንሰጥ ጋብዛችኋለሁ። እንግዲህ እግዚአብሔር በብዙ ምሕረቱን አብዝቶልኝ በአውሮፓ ያለኝን አገልግሎት ይሄ የመጨረሻ አገልግሎቴ ነው። በተለያየ ሀገሮች እግዚአብሔር ረድቶኝ በጣሊያን፣ በጀርመን፣ በኖርዌይ፣ በስዊዘርላንድ፣ በቤልጅየም፣ በሆላንድ አገልግሎቶች ነበሩኝ። እግዚአብሔር እድሉን ሰጥቶኝ ይሄ የመጨረሻ አገልግሎቴ ነው የሚሆነው። እንግዲህ ማጠቃለያ አለ ሁሉም ነገር። ማጠቃለያውን ለመካፈል ደግሞ ስለበቃችሁ እግዚአብሔር እድሉን ስለሰጠን ክብር ለጌታ ይሁን።
የነገር መጀመሪያ አለ ደግሞ የነገር ማሰሪያው አለ። ክብር ለጌታ ይሁን። እግዚአብሔር በልቤ ውስጥ ያስቀመጠውን ቃል ከዚህ ዘፍጥረት 26 ላይ ያለ ቃል አውጥተን እናነባለን። አለፍ አለፍ ብዬ የተወሰኑ ቁጥሮችን አነብና ከዛ የእግዚአብሔርን ቃል እንካፈላለን። ቁጥር 12 ላይ ዘፍጥረት 26 ቁጥር 12 ላይ ይስሐቅም በዚያ ምድር ዘርን ዘራ፣ በዚያችም ዓመት 100 እጥፍ አገኘ። እግዚአብሔር ባረከው፣ ባለጠጋ ሰውም ሆነ፣ እጅግ እስኪበልጥ ድረስ እየጨመረ ይበዛ ነበር። የበግና የላም የከብትም ሎሌዎች እጅግ በዙለት፣ የፊልስጤም ሰዎች ቀኑበት። በአባቱም በአብርሃም ዘመን የአባቱ ሎሌዎች የማሷቸውን ጉድጓዶች በአባቱ በአብርሃም ዘመን የአባቱ ሎሌዎች የማሷቸውን ጉድጓዶች ሁሉ የፊልስጤም ሰዎች ደፍኗቸው አፈርንም ሞሉባቸው። አቢሜሌክም ይስሐቅን ከኛ ይልቅ ተለይተ ሂድ፣ ከኛ ይልቅ እጅግ በርትተሃልና አለው። ይስሐቅም ከዚያ ሄደ፣ በጌራራ ሸለቆ በዚያ ተቀመጠ። ቁጥር 22 ላይ ከቁጥር 20 ጀምሮ ከቁጥር 19 ጀምሮ ደግሞ እንደገና አነበዋል። የይስሐቅም ሎሌዎች በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራራ አገር እረኞች ጉድጓዱ ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ኤሴቅ ብሎ ጠራት። ምን ብሎ ጠራ? ለእርሷም ሲሉ ተጣልተዋልና ሌላ ጉድጓድም ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ሮሆቦት ብሎ ጠራት። ሃሌሉያ። እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። ሃሌሉያ። እግዚአብሔር በዚህ ማለዳ ሮሆቦት ይሆናል ብለህ ተናገር ብሎኛል። ለዚች ቤተ ክርስቲያን ሮሆቦት ይሆናል። ሃሌሉያ። ዛሬ በዚህ ላላችሁ ሰዎች እግዚአብሔር የኤሴቅን ምዕራፍ ይዘጋል፣ የስጥናን ምዕራፍ ይዘጋል። ዛሬ አምናችሁ ለመጣችሁ የሮሆቦት ደጅ ይከፈትላችኋል። ሃሌሉያ። የመብዛት የመስፋት የመከናወን ሃሌሉያ። ይሄ ቃል በጣም የምወደው የእግዚአብሔር ቃል ነው። ብዙ ጊዜ አገልጋዮች ስንሆን በተለያየ መንገድ ውስጥ ማለፍ የግድ ነው። እግዚአብሔርን ለማገልገል ስትነሱ፣ የእግዚአብሔርን ስራ ለመስራት ስትነሱ፣ አንዳንድ ጊዜ ተስፋ ልትቆርጡ ትችላላችሁ። አንዳንድ ጊዜ ልታዝኑ ትችላላችሁ። አንዳንድ ጊዜ አቅም ልታጡ ትችላላችሁ። በዛ አቅም በምታጡበት ሰዓት፣ በዛ ጉልበት በምታጡበት ሰዓት የሚያጽናና የእግዚአብሔርን ቃል መፈለግ ነው የምትጀምሩት። ልባችሁን ኢንስፓየር የሚያደርግ አገልግሎታችሁን የሚያስቀጥል የተከበባችሁበትን ነገር ያላችሁበትን ሲቹዌሽን የሚያስረሳ የእግዚአብሔር ቃል ነው የምትፈልጉት። እና ምንጊዜም ይሄንን ቃል ሳነበው ይሄንን ክፍል ሳጠናው አገልግሎቴን ለመቀጠል አቅም አገኛለሁ። እግዚአብሔር በእኔ ህይወት የሚሰራው ስራ ገና እንደሆነ ጠላት አበቃ ሲለኝ፣ ሁኔታዎች ከዚህ በኋላ መቀጠል አትችልም ሲሉኝ፣ ይሄንን የእግዚአብሔርን ቃል ሳነበው ውስጤ ጉልበት ያገኛል፣ ውስጤ አቅም ያገኛል፣ በእግዚአብሔር ላይ ያለኝ እምነት ይጨምራል። ሃሌሉያ። ኢየሱስ ክርስቶስ ያድናል። እና ይሄ ቃል በጣም የሚገርማችሁ ቃሉ ሲጀምር ከምዕራፍ አንድ ጀምሮ አብርሃም ከነበረበት ዘመን ይልቅ ይላል። ኪዳን ያለበት አብርሃም፣ እግዚአብሔር መሃል ላይ የገባለት አብርሃም፣ እግዚአብሔር ተስፋ የሰጠው አብርሃም፣ እግዚአብሔር አባት አድርጎ ያስነሳው አብርሃም ዘመኑን ጨርሶ ወደ መቃብር የወረደበት ክፍልና ደግሞ ይስሐቅ የእግዚአብሔርን ስራ ለማስቀጠል ገና አገልግሎት ለመጀመር ገና የተነሳበት ሲዝን ነበር። ክብር ለጌታ ይሁን። ይሄ ዘመን ግን የእግዚአብሔርን ስራ ይዞ ለመቀጠል ሲዝኑ ከባድ ሲዝን የነበረው ለምን ብላችሁ ብትሉ፣ በአብርሃም ዘመን ከነበረው ድርቅ ይልቅ፣ በአብርሃም ዘመን ከነበረው ረሃብ ይልቅ ይሄኛው ሲዝን የከፋ ነው ይላል። አገልግሎት ለሚጀምር ሰው የሚመች አይደለም።
እግዚአብሔር አብሮኛል ብሎ ለመውጣት ለመቆም ገና ዳዴ ለሚል ሰው የሚመች ሲዝን አይደለም። እግዚአብሔር ግን ክብሩን የሚገልጠው በዘመናት መካከል በሚመች ሲዝን ውስጥ ሳይሆን በማይመች ሲዝን ውስጥ ማንነቱን ይገልጣል። ሃሌሉያ። ዛሬ ነግራችኋለሁ፣ ሁኔታዎች ላይመቻችሁ ይችላል። እያለፋችሁበት ያላችሁበት ጉዳይ ከባድና ጠንካራ ሊሆን ይችላል። እንደ እግዚአብሔር ሰው ግን ተርኬያለሁ፣ ከእናንተ ሲዝን ይልቅ የእግዚአብሔር ሮሆቦት እየመጣ ነው። ሃሌሉያ። ካስጨነቃችሁ ነገር ይልቅ፣ ከከበዳችሁ ነገር ይልቅ፣ ጉልበታችሁን አቅም ካሳጣ ነገር ይልቅ ሮሆቦት በዛ ውስጥ አለ። አሜን በሉ። ስለዚህ ይስሐቅ አንድ ነገር አሰበ። ይሄ አባቴ ሊቋቋመው ከቻለው አባቴ ካለፈበት የረሃብ ዘመን ይልቅ የከፋ ስለሆነ ወደ ግብጽ ሄዳለሁ ብሎ ተነሳ። ግብጽ ደግሞ በዛ ዘመን ልብ የምታማልል ምድር ነች። የተቀባም ሰው መሸሻ አድርጎ የሚያስበው ግብጽን ነው። እነ ዮሴፍም ኢየሱስ ክርስቶስን ይዘው ወደ ግብጽ ነው የሸሹት። የተቀባ ሰው ሁሉ ማምለጫ የሚያደርገው ግብጽን ነው። ወደ ግብጽ ይሄዳለሁ ሲል እግዚአብሔር እንደዚህ አለ። ሃሌሉያ። ተገለጠለትና እኔ የአባት የአብርሃም የይስሐቅ አምላክ። ሃሌሉያ። ድምፁ ሲመጣ ድርቁ ዘመን ሃሌሉያ ሊቋቋመው አይችልም። ምድረ በዳ ሊቋቋመው አይችልም። መከራ ሊቋቋመው አይችልም። ሃሌሉያ። ስለዚህ ወደ ግብጽ አትውረድ፣ እኔ እባርክሃለሁ። በዚሁ በጌራራ ምድር፣ በዚሁ በደረቅ ምድር ላይ፣ በዚሁ በማይመች ሲዝን ላይ፣ በዚሁ በማይመች ወራት ላይ ባንተ ላይ ያለውን ኪዳን ማቻማን ቶራ ባሳ ላንተ የገባሁትን ቃል ኪዳን ወይም ለአብርሃም የገባሁትን ኪዳን መፈጸም እጀምራለሁ አለ። አሜን በሉ እባካችሁ። አሜን በሉ። እግዚአብሔር ኪዳን የገባለት ሰው፣ ቃል ኪዳን ያለው ሰው እጁን ያሳየኝ። እኔ ለቤቴ ቃል ኪዳን አለኝ የሚል ሰው፣ ለአገልግሎቴ ቃል ኪዳን አለኝ የሚል ሰው፣ ሃሌሉያ። እመነኝ፣ ካለህበት ሁኔታ ይልቅ አንተ ላይ ያለው ኪዳን ይበልጣል። አንቺ ቤት ያለው ቃል ኪዳን ይበልጣል። እግዚአብሔር የገባው ቃል ኪዳን ይበልጣል። እግዚአብሔር በኪዳን ሲንቀሳቀስ በሰው ህይወት፣ እግዚአብሔር በኪዳን ሲንቀሳቀስ በቤተ ክርስቲያን ውስጥ ምድረ በዳ ምንም አይደለም፣ መከራ ምንም አይደለም፣ የማይመች ሁኔታ ምንም አይደለም። ስለዚህ ይስሐቅ ተቀመጠ። ይኸውላችሁም እግዚአብሔር በእናንተ ላይ ያስቀመጠውን ቃል ኪዳን ካላወቃችሁ ወጀቡ ሁሉ ይረብሻችኋል፣ መከራ ሁሉ ያናውጣችኋል። እግዚአብሔር በእናንተ ላይ ያስቀመጠው ኪዳን ምንና ምን አይነት መሆኑን ካወቃችሁ ወጀቡን አይታችሁ አትደነግጡም፣ ምድረ በዳውን አይታችሁ አትደነግጡም። ዓለም ሁሉ አልቆልናል ስትል ኖ፣ እኔማ እግዚአብሔር ቃል ኪዳን ገብቶልኛል፣ ያ ቃል ኪዳን ሳይፈጸም አልሞትም ነው የምትሉ። አሜን በሉ። እግዚአብሔር እንዲህ ብሎኛል፣ ኪዳኔን የማንቀሳቀስባቸው ሰዎች አሉ ብሎኛል። እግዚአብሔር ባንተ ላይ ያስቀመጠውን ኪዳን እግዚአብሔር ለዚች ቤተ ክርስቲያን ከሀያ ዓመት በፊት ከዘመናት በፊት ከብዙ ዓመታት በፊት የገባውን ቃል ኪዳን አሁን ማንቀሳቀስ ይጀምራል። ወራ ማባ ወይኔ፣ ይሄን ማን ነው አሜን ብሎ የሚወስደው? ይሄንም ማን ነው አሜን ብሎ የሚቀበለው? ሃሌሉያ ሃሌሉያ። ኪዳን ከገንዘብ ይበልጣል። ኪዳን ከእውቀት ይበልጣል። ኪዳን ከጤንነት ይበልጣል። ሃሌሉያ ሃሌሉያ። ይኸውልህ ጠላት ብዙ ነገርህን ሊይዝ ይችላል። ገንዘብህን ሊይዝ ይችላል። ጤናህን ሊይዝ ይችላል። የሆነ መውጫ መግባህን ሊይዝ ይችላል። እመነኝ፣ እግዚአብሔር በአንተ ላይ የገባውን ቃል ኪዳን ግን መያዝ አይችልም። እግዚአብሔር ለአንተ የገባው ቃል ኪዳን በሰዎች አይታሰርም፣ በአጋንንት አይታሰርም። ኦያዳ ሀፓካፓያ ማሻ ሃሌሉያ። ስለዚህ ወደ ጌራራ አገር ተጠጋና ድርቅ በነበረበት ዘመን ዘር ዘራ ይላል። ሲዝኑ እኮ ዘር የሚዘራበት ጊዜ አይደለም። ነገር ግን ኪዳን ያለበት ሰው በአካባቢው አይወሰድም። ኪዳን ያለበት ሰው በተፈጥሮ ሲቹዌሽን አይወሰድም። ምክንያቱም አገሪቱን ምድሪቱን ካደረቀው ድርቅ ይልቅ በይስሐቅ ላይ ያለው ኪዳን ይበልጣል። የተገባለት ኮቨናንት ጠንካራ ነው። የማይሻል ኮቨናንት ነው። በድርቅ ዘመን ውስጥ ተውጦ የማይቀር ነው። ሃሌሉያ አሜን በለኝ። ተውጣ አትቀርም። ሃሌሉያ። ስለዚህ ዘርን ዘራ ይላል። የዘሩ ውጤት ማንም ሰው ዘር ሊዘራ ይችላል። በዛ ዘመን የጌራራም ሰዎች ዘር ዘርተው ሞክረው ሊሆን ይችላል። የእነሱ ዘር ግን መብቀል አልቻለም።
ለምን ብላችሁ ብትሉኝ እነርሱ የሚዘሩት በተፈጥሮና በውቀታቸው እንጂ በኪዳን አይደለም። እርሱ ግን የሚዘራው በኪዳን ነው። ያባቶቼ የአብርሃም አምላክ የጌቶች ጌታ ብሎ በቃል ነው የሚዘራው። የሚዘራውን ዘር በኪዳን ነው የሚዘራው። የሚዘራውን ዘር በተነገረለት ተስፋ ነው የሚዘራው። ሃሌሉያ። ይኸውላችሁ እግዚአብሔር ኪዳኑን በእናንተ ላይ ማንቀሳቀስ ሲጀምር የዘር ሰዎች ነው የምትሆኑት። መጽሐፍ ቅዱስ ምን ይላል መሰላችሁ? ሰው ሁሉ የዘራውን ያጭዳል ይላል። የመዝራት ሲዝን አለ፣ ደግሞ የማጨድ ሲዝን አለ። በርሻ ስትመለከቱ የመዝራት ሲዝንና የማጨድ ሲዝን አንድ አይደለም። የመዝራት ሲዝን የራሱ ሲዝን አለው፣ የማጨድ ሲዝን ደግሞ የራሱ ሲዝን አለ። ክርስቲያን እግዚአብሔር በህይወቱ ላይ በኪዳን መስራት ሲጀምር መልካም ነገር ነው የሚዘራው። ከአፉ የሚወጣው ቃል ለራሱ የሰዎችን ህይወት የሚያነሳ ቃል ነው የሚዘራው። በጸሎት ይዘራል፣ በአምልኮ ይዘራል፣ በቅድስና ይዘራል፣ በፍቅር ይዘራል፣ ሰብሚት በማድረግ ይዘራል። የዘር ሰዎች ናቸው እግዚአብሔር በኪዳን የሚሰራባቸው። የሚዘሩት ነገር ጥላቻን አይደለም። የሚዘሩት ነገር መከፋፈል አይደለም። የሚዘሩት ነገር የሆነ የግል ዓላማቸውን አይደለም። የሚዘሩት ነገር የእግዚአብሔርን ቤት የሚያጸና ነገር፣ ሃሌሉያ፣ ቅዱሳንን የሚያቀራርብ ነገር፣ የተጣሉትን የሚያስተራርቅ ነገር፣ ሃሌሉያ። ይኸውላችሁ ብዙ ሰው የሚዘራው የራሱ የሆነ ነገር አለ። ለምሳሌ መጽሐፍ ቅዱስ ሲናገር በወንድሞች መካከል ጠብን የሚዘራውን ነፍሴ አጥብቃ ትጸየፈዋለች አለ። ጠብ የሚዘራ ስፒሪት አለ ማለት፣ መለያየት የሚዘራ ስፒሪት አለ ማለት፣ አለመቀባበል የሚዘራ ስፒሪት አለ ማለት ነው። አንዳንድ ጊዜ መጽሐፍ ቅዱስ ከምትሰሙት ነገር ተጠበቁ የሚለው አንተ ጆሮ ላይ የፈለገውን ሰው እንዳይዘራብህ ስለሚፈልግ ነው። ውስጥህን ከእግዚአብሔር ጋር የሚያጣላ ነገር እንዳይዘራብህ ስለሚፈልግ ነው። ምክንያቱም የተዘራብህ ነገር መልሶ መብቀሉ ስለማይቀር ማለት ነው። የሚዘራብን ነገር ሕይወታችንን ይወክለዋል። አመጽ የሚዘራብን ከሆነ አመጸኛ ነው የምንሆነው። እኛም አመጽ የምንዘራ ከሆነ አመጽ እያጨድን ነው የምንኖረው። ጥላቻን የምንዘራ ከሆነ ጥላቻን እያጨድን ነው የምንኖረው። አለመታዘዝን የምንዘራ ከሆነ እኛም በህይወታችን አለመታዘዝን ነው የምንዘራው። ሰው የዘራውን ነው የሚያጭደው። እኔ በቤተ ክርስቲያን ውስጥ ባለ አሰራር አምናል። የፈለገ ያክል እግዚአብሔር ቢቀባን ሁላችንም ከቤተ ክርስቲያን ስር ነን። ይሄ መጽሐፍ ቅዱሳዊ አሰራር። እግዚአብሔር የፈለገ ሙታን በእኔ ቢያስነሳ እኔ ከቸርች በላይ አይደለሁም። ከሞርዛን ቸርች የሚባል ነገር የለም። የሆናን ቪዲዮ ላይ ሳይ የሆነ የጥቁር ሀገር ቸርች ነውና የሆነ ስሙን አለና ሞርዛን ቸርች አለ። ሞርዛን ቸርች የሚባል ነገር የለም። ከቸርች በላይ ማለት ራሳቸውን ወስድ፣ ከቸርች በላይ የሚባል ነገር የለም። ሁሉንም እግዚአብሔር ፓኬጅ አድርጎ በአዲስ ኪዳን ያስቀመጠው በቸርች ውስጥ ነው። አሜን አትሉም? አጠገባችሁ ያለውን ሰው የት ነህ በሉልኝ። ቸርች ውስጥ ነው ወይስ አይደለም በሉልኝ። ለምንድን ነው ይሄንን የምለው? አንዳንድ ጊዜ እግዚአብሔር ሰዎች ቀብቶኛል፣ እግዚአብሔር ነክቶኛል የሚሉ ሰዎች ቸርች ላይ ሲያምጹ ትመለከታላችሁ። ከቸርች ጋር አንቲ ሲሆኑ ትመለከታላችሁ። ዞርበል አንተ ማን ነው መሪ ያደረገ ሊሉ ይችላል። ዞርበል አንተ ማን ነው ፓስተር ያደረገ ሊሉ ይችላል። ይሄ መጽሐፍ ቅዱሳዊ አይደለም። ቅባት ሁሉ ለቸርች ሰሚት የሚሆን ነቢይ ብትል፣ መገለጥ ብትል፣ ትንቢት ብትል፣ ለቸርች ሰሚት የማይሆን ነገር እግዚአብሔር ሰጥቶ ማያቅም፣ ለወደፊትም ይሰጣል ብዬ አላስብም። ምን ነው አሜን አትሉም? አሜን አትሉም? ከቸርች ውጪ አየር ላይ ያለ ሰው ካለ ዛሬ አወርደውና አስገባዋለሁ እዚህ ማለት ነው። እኔ በቸርች ውስጥ ስላደግኩኝ አውቃለሁ። በቸርች ውስጥ ያለው ነገር ብሌሲንጉ ሲሰራብኝ አይቻለሁ። መሪዎች ሲባርኩኝ አይቻለሁ። ያሳደጉኝ አባቶች ሲመርቁኝ ሲሰራብኝ አይቻለሁ። እግዚአብሔር አየር ላይ ማንንም አንሳፎ ሰርቶ አያውቅም። ሁሉንም በቸርች ውስጥ ነው። እነጥራለሁ ስትል ይመልሳል እግዚአብሔር። አሜን በሉልኝ። አሜን በሉኝ። አጠገባችሁ ያለውን ሰው ይሰማል ወይ በሉልኝ። ስለዚህ
ስለ ዘር ነው እየተናገርኩ ያለሁት። ምንድነው የምንዘራው? በጸሎት ምንድነው የምን ያንኑ ነው የምናጭደው። የምናምጽ ከሆነ ነገ በእኛ ላይ የሚያምጹ ሰዎችን ነው የባሰ ሰዎችን ነው እግዚአብሔር የሚልክብን። ያዕቆብ ኤሳውንና ይስሐቅን አታለለና በረከት ይዤ ሄድኩ አለ። ቆይ አለ ላባ የሚባል ምላጭ ሰው አለ ብሎ ከሱ የባሰ አዘጋጀለ። እሱ ይስሐቅንና ኤሳውን ነው አታሎ የሄደው። ላባ ደግሞ የሚባለው ሰው በጣም ትሬንድ የሆነ ሰው ነው ማለት እሱን ነው ያጨረው 20 አመት። ላባ ደግሞ በጣም የሚገርማችሁ ሚስት ነው የሚለዋውጠው። ማታ ሆ ብሎ ይድርን እንዴት አድርጎ በዛ ዘመን እንደሚሸውድ አላውቅም። ራሔልን ያስወጣና ሊያን አስገብቶ ይሸውደዋል። አያችሁ የምንዘራውን ነገር ማወቅ አለብን። በመጀመሪያ ደረጃ እኔ ላይ ያለው ኪዳን ምንድን ነው? ለእኔ የተገባው ቃል ኪዳን ምንድን ነው? እግዚአብሔር በእኔ ህይወት ላይ ያመጣው ቃል ኪዳን ምንድን ነው? እኔ ላይ ያለው ኮቨናንት ምንድን ነው? እግዚአብሔር ያንን ኪዳን ማንቀሳቀስ ሲጀምር ተቃራኒ ሰው አይደለም የሚያደርገው፣ የሚስማማ ሰው ነው የሚያደርገው። አሜን በሉ እባካችሁ። ሃሌሉያ አሜን በሉ እባካችሁ። እግዚአብሔር ማንንም ሰው ቸርች ውስጥ አመፀኛ አድርጎ የመቀባት አላማም የለውም። እግዚአብሔር የሚያምጽ ትውልድ አይደለም የሚያስነሳው። እግዚአብሔር የሚያስነሳው የጠፋውን የሚመልስ፣ የራቀውን የሚያቀራርብ፣ የተዋረደውን የሚያነሳ። ሃሌሉያ! እዚህ ጉባኤው ሰው ካለ ለጌታ ክብር ያጨበጭባል። ስለዚህ በኪዳን የምትቆም ከሆነ የዘር ሰው መሆን አለ። የመጀመሪያው ዘር ነው የሚዘራ የምን የኪዳን ሰው የሚዘራው ዘር ደግሞ ውጤቱና ፍሬው ይታያል። እግዚአብሔር በኪዳን ካንተ ጋር ካለ በቸርች ውስጥ ብቻ አይደለም ያንተ ነገር የሚታየው፣ ኢቭን በአህዛብ ዘንድ መታየት ይጀምራል። በማያምኑ ሰዎች መካከል መታየት ይጀምራል። እግዚአብሔር የቀባው ሰው ልደበቅ እንኳን ብትል አትደበቅም። እኔ ይሄንን በህይወቴ አይቻል አንድም ቀን አገልጋይ ሆናለሁ ብዬ አስቤ አላቅም። በህይወቴ አገልጋይ ሙሉ ጊዜ አገልጋይ መሆን እንደምጠላ ምንም ነገር አልጠላም ነበር። እንደምፈራ አልፈልግም። በቃ እኔ በቃ ስራ ሰራለሁ፣ አስራቴን በደንብ ከፍላለሁ፣ ጥሩ ምእመን ሆኜ በቃ ቸርች ውስጥ እኖራለሁ ብዬ ነው ማስብ የነበረው። የእግዚአብሔር ቅባት በእኔ ላይ በመጣ ሲዝን እኔ ቤት ተንበርክኬ ጾም ጸሎት ስጸልይ ከሰራተኛ ከጎረቤት ይወድቃል አጋንንት፣ ከዛ ይወድቃል ከዛ ይወድቃል። ጩኸት ይሆነ ወይ የሆነ ጥንቆላ ምናምን ያለበት ቤት ይደባደባል። ጩኸት ይሆነ ብዙ ቀን በጌታ ፊት የምነግራችሁ 6 ሰዓት 7 ሰዓት ሌሊት እየተንኳኳ ከሰፈር ሰራተኛ አጋንንት ጮ እኛ ቤት እየመጣ ዴሊቨር ሳደርግ ነው አገልግሎት የጀመርኩ። እግዚአብሔር ባንተ ላይ መስራት ከጀመረ እንኳን ቸርች ውስጥ አይደለም መንደር ውስጥ ሆነህ እንኳን ቅባቱ መዘርጋት ይጀምራል። የሆነ ሰው አሜን ይበለኝ። የኪዳን ዘመን የመጣለ ሰው አለ እዚህ ጉባኤ ውስጥ እኔ ነኝ የሚል አሜን ይላል። የእግዚአብሔር ኪዳን ሲመጣ ይሆናል፣ በቃ የሆነ ነገር ይሆናል። ባንተ ይሆን ዘርን ዘራ ይልና ደረቀ ይላል እንዴ? በአመቱ ስንት አገኘ ይላል? ወዲያው ነው እንዴ? ወዲያው ነው እንዴ? በማግስቱ ነው እንዴ? በሶስት ቀን ነው እንዴ? በአመቱ አለ። መጠበቅ አለብህ። የዘራኸው ነገር የሚበቅልበት ወራት አለ። መከርና እርሻ አንድ ሲዝን ላይ አይሆንም። አንድ የሚታጨድበት ጊዜ ደረሰ። ሲታጨድ ግን 100 እጥፍ አገኘ ይላል። ከዛስ እጅግ እስኪበልጥ ድረስ እየጨመረ ደግሞ ምን ይል ነበር ይላል? ይበዛ ነበር ይላል። የይስሐቅን ሕይወት በርብራችሁ ብታዩ ብርታት የለውም። ወጣት ነው፣ አቅም የለውም፣ የሆነ የሚመካበት ነገር የለውም። ከሱ ጀርባ ግን የሚሰራ ጠንካራ ኪዳን አለ። አሜን በሉ ባካችሁ። አሜን በሉ ባካ። እግዚአብሔር ብሎኛል ከዚች ቸርች ጋር እግዚአብሔር በኪዳን መታየት ይጀምራል። አሁንም እየታየ ነው፣ ግን በሚበልጥ ሁኔታ መታየት ይጀምራል። ከዛስ የመጀመሪያው ኪዳን በእናንተ ላይ ሲሰራ የሚበሳጨው ጠላት ነው። የፊልስጤም ሰዎች ምን አሉበት ይላል? ቀኑበት ይላል። ለምንድን ነው የቀኑበት? በኪዳን ስለሚሰራ። ለምንድን ነው የቀኑበት? የእግዚአብሔር ኪዳን በህይወቱ ላይ መስራት ስለጀመር። ወንድሜ ባክ የተገባልህ ኪዳን ይበልጣል። ተው ባክ የሰዎችን ወሬ ተው፣ በዙሪያ ያለውን ውዥንብር ተው። ባንተ ላይ ያለው ኪዳን ታሪክ መስራት ይጀምራል። የተዘጉ በሮችን መክፈት ይጀምራል። የተቋጠሩ ነገሮችን መፍታት ይጀምራል። ቀኑበትና አንድ ነገር አሉ።
በአብርሃም ዘመን የተቆፈሩ ጉርጓዶችን ጠላት ምን ጊዜ መድፈን ነው የሚወደው? ጠላት ከፍቶ ያቅ መድፈን። በአብርሃም ዘመን በአባቱ ዘመን የተቆፈሩትን ምንጮች ዋነኛ የሆኑ የውሃ ሶርሶችን ምን አደረጉ ይላል? ደፈኑ ይልና አባታቸው አብርሃም የሚጠራባቸውን ስሞች ቀየሩ ይላል። ስም አጠፉ፣ በቃ መታሰቢያ እንዳይኖራቸው። ምክንያቱም እነዛ ጉርጓዶች የተቆፈሩት በአብርሃም እውቀት አይደለም፣ በአብርሃም ጥበብ አይደለም፣ አብርሃም ላይ ባለው ኪዳን ነው። በአብርሃም ኪዳን ላይ የተቆፈሩ ምንጮችን ነው መዝጋት የጀመሩት። ምክንያቱም የይስሐቅን ነገር በአጭሩ ለማስቀረት ለማስቆም። ሁለተኛ መጡና እንደዚህ አሉ፣ ይስሐቅ አሉ ከኛ ይልቅ በጣም በርትተሃል፣ ስለዚህ አንተ ከዚህ በኋላ ከኛ ጋር መኖር መቀጠል አትችልም። ስለዚህ ስፍራውን ልቀቅልን፣ ሀገሩን ልቀቅልን፣ ቦታውን ልቀቅልን፣ መንደሩን ልቀቅልን አሉ። ሃሌሉያ ሃሌሉያ። ይስሐቅ እንደዚህ አለ። እነሱ ያላወቁት ይስሐቅ ጌራራ በመቀመጡ ጌራራ ምድር ይስሐቅን የለወጠው መስሏቸዋል። ይስሐቅ ላይ ያለው ኪዳን ነው የጌራራን ምድር የለወጠው። አንተ የምትኖርበት አገር አይደለም አንተን የለወጠው፣ አንተ ላይ ያለው ኪዳን ነው አካባቢህን የለወጠው። አሜን በሉ። ምክንያቱም አውሮፓ ላይ ሰው ይለምናል፣ ሰው ጎዳና ይተኛል አይደለን? አውሮፓ በራሱ ሰው አይለውጥም አይደለም እንዴ? አውሮፓ በራሱ ሰው አይለውጥም። አውሮፓ ላይ ያለው እውቀት ሰው እንዳውም እንትን አሁን እንዳውም የመጣው ብረታ ብረት ነው። ሰው ወደ ብረትነት ብረት ወደ መውደድ፣ አፍንጫው ላይ ብረት፣ ምላሱ ላይ ብረት፣ ጆሮው ላይ ብረት፣ እዚህ ፊቱ ላይ ብረት። እንዳውም ተሳስታችሁ ማግኔት ይዛችሁ ባጠገባችሁ ካለፋችሁ ዘሎ ነው የሚያጣብቃችሁ። አያችሁ፣ እግዚአብሔር ሰውን ካልለወጠ ሰው በሚኖርበት አገር ሊለወጥ አይችልም። ሰውን የሆነ ሀገር ሊለውጠው አይችልም። ሰውን የሆነ ትምህርት ሊለውጠው አይችልም። የተወሰነ ሊለውጥ ይችላል፣ ከትምህርት ጋር ጠብ የለኝም። ነገር ግን እግዚአብሔር ሰውን ሲለውጥ ነው ሰው የሚለወጠው። አሜን በሉ። እሺ አለና ሄደ። ሄደና ወደ ጭንጫ ሰው ወደ ሊታይ ወደማይችልበት ሰው ሊኖር ወደማይችልበት ሄደ። ከዛ በፊት ግን ይስሐቅ ሁለተኛው፣ አንደኛው የዘር ሰው ነው የምትሆኑት ብያችኋለሁ፣ የእግዚአብሔር ኪዳን በእናንተ ሕይወት ላይ ሲሰራ። ሁለተኛ ደግሞ ዲጋውት ነው የምታደርጉት፣ አዲስ ነገር ነው የምትቆ የሚቆፍር ሰው ነው ኪዳን ያለበት ሰው። ኪዳን ያለበት ሰው በእምነት ነው ነገሮችን የሚያቅደው፣ በእምነት ነው ነገሮችን የሚሰራው፣ በእምነት ነው ነገሮችን የሚያደርገው። አዲስ ነገር ነው የሚቆፍረው። ኪዳን ያለበት ሰው እንቅልፋም ሰው አይደለም። ኪዳን ያለበት ሰው በጸሎት ይቆፍራል፣ በእምነት ይቆፍራል፣ በቃል ይቆፍራል፣ አዲስ ነገር ይቆፍራል፣ እንግዳ ነገር ይቆፍራል። አሌሉያ። የዘር ሰው ነው የሚቆፍር ሰው ነው። አዲስ ነገር ፈላጊ ሰው ነው። በቃ ይበቃናል፣ በቃ ይበቃናል፣ ይሄ ነገር በቃ ይበቃናል የሚላል መስፋት አለብን የሚል ባለው ነገር የማይረካ ባለው ነገር መቶ እጥፍ አግኝቻለሁ ይሄን እየበላው እኖራለሁ ብሎ የማይል ማለት ነው። ይስሐቅ እንደዛ አይነት ጉርጓድ አስቆፈረ፣ የሆነ ነገር ቆፍሯል። ምክንያቱም እኛ ላይ ያለው ኪዳን ምንጭ ሳያፈልቅ አያርፍም ማለት አዲስ ነገር አልገባችሁም እንጂ ቢገባችሁ ነው የምትል። ቆፈረ። ከመቆፈሩ በፊት አብርሃም የተደፈኑትን ጉርጓዶች እንትን አደረገ ማለት አስቆፈረ እንደገና። መጀመሪያ የተዳፈነው ጠላት የደፈነው በአንተ ላይ ያለው ኪዳን መስራት ሲጀምር የተራራቁ ሰዎችን ማቀራረብ አለ። የተዳፈነ የፍቅር መንፈስ መከፈት አለብ። የተዳፈነ ጸሎት መከፈት አለብ። ጠላት ምክንያቱም መድፈን ነው፣ ፍቅራችንን መድፈን፣ ህብረታችንን መድፈን፣ የሆነ የነበረ የፈለቀ ነገር የፈለቀውን ጸግ የፈለቀውን እንትን የፈለቀውን ድፍን ድፍን ድፍን። ኪዳን ያለበት ሰው ሲመጣ ደግሞ ጠላት የደፈነውን እየፈለገ እያረገ እየፈነቀለ በመጀመሪያ ስሙ ህብረት እያለ ፍቅር እያለ ወይኔ ዛሬ ቃል ተለቋል። የሆነ ሰው ቤት ግን እንግዳ ነገር ሲሆን ይታየኛል። የሆነ ሰው ቤት ግን አዲስ ነገር ይሆናል። የሚያምን ሰው ዘሎ እስቲ አሜን ይበል ባካች። አሌሉያ። በመጀመሪያ አባቱ ይጠራቸው በነበረው ስም ምን አደረጋቸው? ጠራቸው።
ከዛ ጉርጓዱን ቆፈረ። ሲወርቅ ሲቆፍር ወጣለት። እነዛ ደግሞ የጌራራ ሰዎች ኪዳን ስለሌለባቸው መቆፈር አያውቁም። ቢቆፍሩም አይወጣም። የት እንደሚቆፈር አያውቁም። ስለዚህ መጡና የኢሳቅ የነዛ የጌራራ እረኞች ምንጩ የኛ ነው አሉ። የቆፈረው ኢሳቅ ስጥና አይደል የወጣችሁ? ስጥና ስትወጣ የኛ ነው አሉ። ይሄማ በእኛ ግዛት ላይ ተቆፍሮ በእኛ መካከል የፈለቀ በእኛ መካከል የፈነዳ ምንጭማ ያንተ ሊሆን አይችልም፣ ስለዚህ የኛ ነው ብለው ተጣሉ ይላል። ምን አሉ ይላል? ተጣሉ ይላል። የማይቆፍር ሰው ነው የሚጣላው። ቸርቹ ተጣላሊ መንፈስ ይቅር። የጥል ምክንያት የሚሆኑ ሰዎች የማይቆፍሩ ሰዎች ናቸው። የሚቆፍረውማ አፍልቆ የተቆፈረው እሺ አልክ እሺ በቃ ሞክረው ብሎ ጠጣ ብሎ ይሄዳል። በጸሎት የማይቆፍሩ ሰዎች፣ የሆነ አዲስ ነገር የማያፈልቁ ሰዎች ናቸው። ተጣሊ ተጣይ ሰዎች የእኛ ነው፣ እኛ ሰርተን፣ እኛ እንዲያርገን፣ እኛ እንዲያርገነው፣ እኛ ለዚህ አብቅተን፣ እኛ አንስተነው፣ እኛ አብልተን፣ እኛ አጠጥተነው፣ እንዲያርገን፣ የእኛ ነው፣ የእኛ እንትን፣ የእኛ ተው ባካቸው። አሁን ቀርቷል። እንደ አንዴ እዛ ድሮ የነበርኩበት ጅማ አንድ ወንድም እንዲህ አለ አሉ፣ እነዚህ አገልጋዮች እኮ እንደዚህ ተንቀባረው ተንደላቀው የሚኖሩት አለ። አገልጋይ ተንደላቀውም ተንቀባረው ኖሮ አያውቅም። አሁን ግን እግዚአብሔር ዘመን እያመጣ ነው እና እኛ በምንከፍለው አስራት እኮ ነው እንደዚህ እንትን የሚሉት አለ። እኛ በምንከፍለው ማለት አችልም፣ ለቸርች የተሰጠ የቸርች ነው ንብረትነቱ። በቃ አይደለም እንዴ? አይደለም እንዴ? እኛ ጠበቃ ማን አደረገን? እኛ ተሟጋች አይደለን። እኛ የሰጠነውን ነገር የእግዚአብሔር ቤት ነው፣ የእግዚአብሔር የተሰጠ ነው። ሲፈልጉ መሪዎች የፈለጉትን ያደርጉት፣ እግዚአብሔር እነሱን ነው የሚጠይቁ። አንተ ተሟጋችም አስፈጻሚ ሪፖርትም ምንም የእኛ ስራ አይደለም። አሜን ይባላል። አሜን በሉ። ስለዚህ የእኛ ነው ብለው ተከራከሩ ይላል፣ ተጣሉ ይላል። በዘመኑ ቋንቋ አቧራ አስነሱ፣ ዱላ መዘዙ፣ ጦርነት ፈጠሩ። ከዛ ኢሳቅ ግን ኪዳን ያለበት ሰው ስለሆነ ይሄውላችኋል፣ ውሰዱታል። እኔ ላይ ያለው ኪዳን ሌላ መቆፈር ይችላል። አሜን በሉ ባካ፣ አሜን በሉ ባካ። ከዛ ሄደ ተወላችሁ። አሁንም ሲቆፍሩ እንትን ወጣች፣ ኤሴቅ ደግሞ የሚባል ይሄ የስጥና ህይወት እግዚአብሔር በእናንተ ላይ ኪዳኑን መስራት ሲጀምር የምታልፏቸው ሌቭሎች አሉ። መጀመሪያው ሌቭል ኪዳኑ ይጀምራል። የዘር ሰው ትሆናላችሁ። ደግሞ የምትቆፍሩት ነገር አለ። ከዛ ደግሞ በእናንተ ላይ የሚነሳ ክርክር አለ። የክርክሩን ህይወት እያለፋችሁ ስትሄዱ፣ አሁን ግን እናንተ ላይታወቃችሁ ይችላል። ረሆቦት የሚባል የተሰወረ ምንጭ ደግሞ ይሄ የማይዘጋ ጥል የሌለበት ንትርክ የሌለበት ጭቅጭቅ። ወይኔ ዛሬ አሜን የሚል ሰው የለም። እየጠበቃችሁ የክርክር ህይወት የሚባል አለ። በቃ የሚክርክር ከራስ ጋር የምትከራከርበት ሲዝናል። እግዚአብሔር ቀብቶኛል፣ ጠርሴ እግዚአብሔር ከኔ ጋር አለ የለ፣ በአገልግሎት ብቻ ሳይሆን በኑሮ እውነት እግዚአብሔር ከኔ ጋር አለ የለ፣ ምንድን ነው እግዚአብሔር ትቶኛል? እኔ ተከራክሬ አውቃለሁ። በቃ እግዚአብሔር አለ ወይ ከኔ ጋር ብዬ ያልኩባቸው ጊዜያቶች ሚክከራ ጠላት ከአንተ ጋር የሚከራከርበት ሁኔታ ከአንተ ጋር የሚከራከርበት አንተም ራስ ከራስ ጋር የምትከራከርበት አንተም ራስ ከራስ ጋር የምትጣላበት እግዚአብሔር እኮ ብዙዎቻችን ከራሳችን ጋር አስታርቆ ሽማግሌ ሆኖ ማለት ነው። ከራሳችን ጋር ተጣልተን ማለት ነው። ከራስ ጋር እንደ ሰይጣን ምንድን ነው የሚያደርገው? አንተን ከራስ ጋር ያጣላል። ከራስ ጋር ትጣላል። እኔ ከራሳቸው ጋር የተጣሉ ብዙ ሰዎች ገጥመውኛል። ከራሳቸው እኔ ደግሞ እኔ ተነሳብኝ ደግሞ እኔ ደግሞ የማልጠቅም እኔ ደግሞ ምን አይነት ሰው ነኝ? ለሚስታቸውም ገብተው ከራሳቸው ጋር የተጣሉ ሰዎች እንዲህ ነው፣ ምን ነክቶኝ ነው ግን? እኔ መቼ ነው የምለወጠው ግን? ለእኔ መቼ ነው ግን የሚዘ እኔ ብሎ ከራሱ ጋር ነው የሚጣለው። እግዚአብሔር ደግሞ ከራስ ጋር ያስታርቃል። አንተ ኪዳን ያለብን አንተ ልጄ ነህ። ሃሌሉያ! እኔ መርጫሃለሁ፣ አልጥልህም፣ አልተውህም ከቶ ያልኩ እኔ አምላክ ከአንተ ጋር ነኝ። ሃሌሉያ! ዛሬ ከራሳችሁ ጋር እንኳን የተጣላችሁ ሰዎች እግዚአብሔር ያስታርቃችኋል፣ እርቅ ያረጋል። አሜን በሉ ባክ። ለጌታ ክብር ይጨበጨባል፣ እልልታ ጭብጨባ። ሁለተኛው ወደ ኤሴቅ ስትፈልቅ፣ አሁንም ተከራከሩ። ሲከራከሩ ይስሐቅ ተወላቸውና ሄደ።
ከዛ የመጨረሻው ስትቆፈር ምን ወጣች ይላል? ረሆቦት ወጣች ይላል። አሜን በሉ ባካች፣ አሜን በሉ ባካች። እነት ይሄ 2018 የረሆቦት አመት ይሆንላችኋል። ለዚች ቸርችም የረሆቦት አመት ይሆንላት። ሃሌሉያ። እግዚአብሔር የስጥናን የኤሴቅን ምዕራፎች ዛሬ ይዘጋል። አሜን። የክርክር ምዕራፎችን ይዘጋል። እንዲህ አለ፣ ስሟንም ረሆቦት ብሎ ጠራት። እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም ላይ ምን እንላለናል? እንበዛለናል። ሰውየው የሚናገረው ቃል ራሱ የሚገርምን። ረሆቦት ወጣች። ረሆቦት ሲሆን የመጀመሪያው በህይወታችሁ ላይ የረሆቦት ዘመን የሚመጣበት ዘመን ሲመጣ የገፏችሁ ሰዎች በእናንተ እግር ስር እግዚአብሔር ይጥላቸዋል። እናንተን የጠሉ የነቀፏችሁ ያዋረዷችሁ ሰዎች እናንተ ህይወት ላይ እግዚአብሔር ረሆቦት ሲያመጣ፣ እግዚአብሔር በቸርች ረሆቦት ሲያመጣ የይቅርታና የንስሐ መንፈስ በሰዎች ልብ ውስጥ ይቀመጣል። ኖ እንደዚህ በድዬሽ ነበር፣ ይቅር በይ። አንቺ በሌለሽበት እንዲያውርቼ ነበር፣ ኦ ምህረት አርግልኝ። አንተ በሌለህበት እንዲህ ብዬ ነበር፣ ይቅርታ አድርግልኝ። ለምን መሰላችሁ? እናንተ ህይወት ላይ የረሆቦት ዘመን መጥቷል፣ የመብዛት ዘመን መጥቷል። ኦ ሃሌሉያ! አጠገባችሁ ያለውን ሰው ረሆቦት ይሆንልሃል በሉ። በቤት ረሆቦት ይሆናል በሉ። በአገልግሎት ረሆቦት ይሆናል በሉ። በህይወት ረሆቦት ይሆናል በሉ። በጓዳ ረሆቦት ይሆናል በሉ። አሃ ለማን እንደሆነ አላቅም፣ ግን ረሆቦት ይለኛል ጌታ፣ ረሆቦት ይለኛል ጌታ። በልጆችሽ ላይ ረሆቦት ይለኛል ጌታ። በትዳር ላይ ረሆቦት ይለኛል ጌታ። በአገልግሎት ላይ ረሆቦት ይለኛል ጌታ። ኦ ጠላት ተከራክሮ የማይደፍነው፣ ጠላት ተከራክሮ የማይዘጋው፣ ዛሬ ባንተ ላይ ተነብያለሁ። ዛሬ በዚች ቤተ ክርስቲያን ላይ ተነብያለሁ። የረሆቦት ምንጭ ይፈነዳል። የረሆቦት መንፈስ ይለቀቃል። የረሆቦት መንፈስ ይለቀቃል። ሻፑ ካፓያ ማሳ ሃሌሉያ። ረሆቦት አሉ ይላል። ረሆቦት ሲመጣ እግዚአብሔር እንደገና ተገለጠ። ይሄ ሰውዬ ምን ጊዜ የሚወላችሁ ኪዳን በእናንተ ላይ ሲሰራ እግዚአብሔር ነው ጋይድ የሚያደርጋችሁ። አሁን ይሄ ሰውዬ ኪዳኑ በኃይል መስራት ጀምሯል። በህይወቱ ላይ የሚታዩ ነገሮች አሉ። ስለዚህ በዚህ ተረጋግቶ እንዳይቀመጥ እግዚአብሔር እንደገና ተገለጠና እንደዚህ አለ። ከዚያም ወደ ቤርሳቤ ወጣ። በዚያች ሌሊት እግዚአብሔር ተገለጠለት እንዲህም አለው፣ እኔ የአባት የአብርሃም አምላክ ነኝ፣ አትፍራ፣ እኔ ካንተ ጋር ነኝ፣ እባርክሃለሁ፣ ስለ ባሪያዬ ስለ አብርሃም ዘርህን አበዛለሁ ይላል። በዚያም መሠዊያን ሠራ፣ የእግዚአብሔርንም ስም ጠራ፣ በዚያም ድንኳን ተከለ። የይስሐቅም ሎሌዎች በዚያ ጉድጓድ ማሱ ይላል። እነዚህ ሰዎች ዝም ብሎ ነው የሚቆፍሩት። እግዚአብሔር በተገለጠ ቁጥር አዲስ ነገር ነው የሚቆፍሩት። እግዚአብሔር የተገለጠለት ሰው አዲስ ነገር ነው የሚሰራው። እግዚአብሔር የወራማ ፓካፓ እግዚአብሔር የበራለት ሰው የስራ ሰው ነው። እግዚአብሔር የበራለት ሰው የክብር ሰው ነው። እንደገና ጉድጓድ ማሱ ይላል። የስራ ሰዎች ናቸው፣ የጥል ሰዎች አይደሉም። ክብር ለጌታ። አሜን በሉ። እኔ ምን አይነት ሰው ደስ ይለኛል መሰላችሁ? መቼም ቤተ ክርስቲያኑ ስታገለግሉ ብዙ ነገር ነው ያለ፣ ብዙ ነገር ነው። እኔ ቸርቹ ስለማገለግል ብዙ ነገር ነው ያለ። ሁል ጊዜ የቸርችን ጉድለት የሚያዩ ሰዎች ጤናማ ሰዎች አይደሉም። የቸርችን ድካም እየያዙ መሪዎቹንም ፓስተሩንም ኮርክሞ ወደ ታች የሚያ እነዛ ትክክለኛ ሰዎች አለ። የቤተ ክርስቲያንን ድካም ውድቀት የሚያይ ሳይሆን እግዚአብሔር የቤተ ክርስቲያንን ድካም ሲያሳየኝ በፈረሰው ቅጥር በኩል የሚቆም ሰው ነው። እኔ በዚህ ጋር እንዲቆም ነው። አያያያ ምክንያቱም እግዚአብሔር የገለጠልኝ ችግሩን እንዳጎላ ሳይሆን ለችግሩ የመፍትሄ አካል ሁኜ እንድቆም እንጂ ማ ለመምታ ሰይጣንም ይደበድበናል፣ ክፉ ሰዎችም ይደበድቡን። አንተም ተጨምረ የምትወቅጠን ከሆነ በቃኝ፣ አቅም ነው የምናታ።
የሰይጣን ጉዳይ ማስፈጸሚያ መሆን የለብንም። አሜን በሉ። ለምን እንደምናከር አላውቅም። እግዚአብሔር ግን ለዚህ ቸርች ዘመን አምጥቷል፣ ለአገልጋዮቿ ዘመን አምጥቷል። ይሄን ነው እግዚአብሔር የሚፈልገው። ለዚያን በፈረሰው ቅጥር በኩል ማን ይቆምልኛል? ኢሳይያስን እኮ ማን ይላክልናል አለ። እግዚአብሔር ሁሉ ጊዜም የመፍትሄ አካል እንድትሆኑ ነው የሚፈልገው። እግዚአብሔር የመፍትሄ አካል ቤተ ክርስቲያን እስከምትነጠቅ ድረስ ችግር አለ። ከቤተ ክርስቲያን ቤተ ክርስቲያን ኢየሱስ መጥቶ እስከሚነጥቃት ድረስ እሱ እስከሚወስዳት ድረስ ብዙ አይነት ችግር አለ። ሁሉም ዩኒቨርሳል ቸርች ነው የምለው እዚህ ቸርች ማ ሁሉም ቸርች በቃ በዓለም ላይ የክርስቶስ ቤተ ክርስቲያን የምትባለው ማለት ብዙ በዚህ ሾልኮ የሚገባ አለ። መጽሐፍ ቅዱስ ጳውሎስ ሲል በመካከላችን ሾልከው የገቡ አሉ አለ። ሾላኪ መንፈስ አለ። ይቅርታ አድርጉልኝ። ምን ልበለው ታዲያ? ሾልኮ የገቡ ካለ ምንድነው? ሾላኪ መንፈስ ነው የሚባለው። ገብቷችኋል? ስለዚህ በቤተ ክርስቲያን ውስጥ ሁል ጊዜም በችግሯ በድካሟ የሚቆሙ ሰዎችን እግዚአብሔር ይፈልጋል። በጸሎት በምክር አብሮ በመሆን ሃሌሉያ። እነዚህ ሰዎች ምን አይነት ወርቅ ሰዎች መሰሏችሁ? ለቸርች መድኃኒት የሆኑ ሰው፣ አይዟችሁ የሚሉ ሰው። በቃ እንደዚህ አይነት ነገር አይዟችሁ በቃ ደስ ይለኛል። ደግሞ አሉ እዚህ ብዙ እንደዚህ አይነት በመንፈሴ የማይቻለው። አጨብጭበዋ ለጌታ ክብር። ስለዚህ የመጨረሻው እግዚአብሔር በይስሐቅ ህይወት የታየበት ነው። ከማብዛትም ከርሆቦትም ምንጭ ከማፍለቅም የሆነ ታምራት ከማድረግም አልፎ እግዚአብሔር ብቻ በይስሐቅ ህይወት መታየት ጀመረ። የይስሐቅ ማንነት ሳይሆን የይስሐቅ አቅም ሳይሆን የእርሱ አቅም ተቀበረና እግዚአብሔር ብቻ ከእርሱ ጋር መታየት ጀመረ። ስለዚህ የጌራራ ሰዎች ይስሐቅን ሲያዩት እግዚአብሔር ከእርሱ ጋር እንዳለ ተመለከቱ። ምን አሉ? ስሙኝ። አቢሜሌክና የሙሽራ ወዳጅ አኮዘት የሰራዊቱም አለቃ ፊኮል ከጌራራ ወደ እርሱ ሄዱ። ይስሐቅም ለምን ወደ እኔ መጣችኋል? ለምን ከጌራራ ወደ እርሱ ሄዱ። ይስሐቅም ለምን ወደ እኔ መጣችሁ? እናንተ ጠልታችሁኛል፣ ከእናንተም ለይታችሁ አሳዳችሁኛል አላቸው። እነርሱም አሉት እግዚአብሔር ካንተ ጋር እንዳለ። ወይኔ አሜን የሚል ሰው የለ። አሜን በሉ እባክህ። በእርግጥ አየን፣ ስለዚህም በእኛና በአንተ መካከል መሐላ ይሁን። አንተንም እንዳልነካን በጎነትንም ብቻ እንዳሳየን በደህናም እንደሰደድን አንተም ክፉ እንዳትሰራብን ቃል ኪዳን ከአንተ ጋር እናድርግ አለን። አንተ አሁን ከእግዚአብሔር ዘንድ የተባረክ ነህ አለ። ይህ ቃል እንዴት እንደምወደው። አንተ አሁን አለ ከእግዚአብሔር ዘንድ ምን ያልክ ነህ አሉ? የተባረክ። ምድረ በዳ ውስጥ አየንህ፣ በማይመች ሁኔታ ውስጥ አየንህ፣ ለሰው ለመኖር የሚከብድ ሁኔታ ውስጥ አየንህ። ስናገላብጥህ ያንተን ማንነት አይደለም ያገኘ ነው። ስናይህ ያንተን ማንነት አይደለም ያየ ነው። እግዚአብሔርን ካንተ ጋር አይተናል አለ። እግዚአብሔር ካንተ ጋር ሲታይ ደስ ይላል። እግዚአብሔር ከኔ ጋር ሲታይ ደስ ይላል። አሁን በዚህ ዘመን ከባዱ ነገር እግዚአብሔር ሳይሆን የሚታየው አገልጋይና ሰው ብቻ ነው የሚታየው። ከፍ ብሎ ትልቅ አገልጋዮች ነው ያሉት። አሁን በዚህ ዘመን ትልቁ እግዚአብሔር አይደለም የሚታየው ብዙ ቦታ። ሰውም አሕዛብም ሲያይ ሰውየውን ትልቅነቱን ነው የሚያየው። የስሙ ድርዳሬ ከማዕረጉ ምኑ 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 ተደርጎ አሕዛብም ሲያይ የሰውየውን ትልቅነት ነው። እግዚአብሔር የት ነው ያለው ብሎ ለማለት ከባድ ነው። በተለይ በአገር ቤት ብዙ ነገር ትሰማላችሁ። ይህ ሰው ግን ኪዳን ስላለበት ሃሌሉያ፣ ኮቨናንት ስላለበት ኪዳን ያለበት ሰው ራሱን አይደለም የሚያሳየው፣ ማንነቱን አይደለም የሚያሳየው፣ እግዚአብሔርን አሳይቶ ነው የሚያልፍ። ዛሬ ልመርቃችሁ፣ በዘመናችሁ እግዚአብሔርን አሳይታችሁ ለፉ። ካገለገላችሁ ላይቀር፣ እኔም ካገለገልኩ ላይቀር፣
ከሰበኩ ላይቀር ለጌታ ኖራለሁ ብዬ ከኖርኩ ላይቀር እግዚአብሔርን ብቻ አሳይቶ ማለፍ ይሆነ እርሱ ብቻ ታይቶ ሰው ሰው የማይሸት አገልግሎት የሆነ የሆነ ነገር የማይሸት አገልግሎት የርሱ ማዓዛ ብቻ የክብሩ ማዓዛ ብቻ የቅድስናው ማዓዛ ብቻ የኃይሉ ማዓዛ ብቻ የቸርነቱ ማዓዛ ብቻ የመገኘቱ ማዓዛ ብቻ አረ የሚያምን ሰው በኔ ህይወት ይታያል ይበል ይሆነልህ ሃሌሉያ እግዚአብሔር ካንተ ጋር እንዳለ ምን ብለናል አይተናል ወገኖቼ ምንድነው ከኛ ጋር እንዳለ የሚታየው በዚህ ዘመን ብዙ ነገር ነው የሚታየው እግዚአብሔር ከኛ ጋር እንዳለ ሲታይ ሃሌሉያ በአህዛብ ዘንድ እንኳን ምስክርነት ይወጣ ብዙ ፓስተር ያጫወተኝ ነበር ድሮ ስላለፉበት ዘመን ስለነበረው መከራ ስለነበረው ከባድ ጊዜ ሰው እግዚአብሔርን ወዶ እንዴት እንደሚያመልክ ያጫወተኝ ነበር ማታ እና ሰው በልሳን አትናገር ተብሎ እንዳጸልይ ተብሎ ሰው ሲጠመቅ ዝም በሉ እየተባለ ነው ሰው ኡሚል ዛሬ እኮ ተናገሩ ተብለንም እኮ ምንም አይመጣልንም እንትኑ ለራሱ ማለት አይደለም እንዴ አያችሁ እግዚአብሔር ከኛ ጋር ሲታይ ሃሌሉያ በንከለከልም እንኳን ውስጣችን ያለው ነገር ፈንቅሎ ይወጣ አሁን አሉ ደስ ያለኝ አንተ አሉ ከእግዚአብሔር ዘንድ የተባረክ ብሩክ ናሉ ምንጭ ከማን እንደሆነ ለይቷል በእነዚህ አመታቶች ስናይክ ያንተ ጀርባ ማን እንደሆነ ያገልግሎት ምንጭ ማን እንደሆነ አንተን ያሰማራ ማን እንደሆነ አይተናል አሉ እግዚአብሔር እግዚአብሔር እንጂ ሌላ ሽታ አላገኘንብህም አሉ እግዚአብሔር እግዚአብሔር እንጂ ሌላ ማዓዛ አላገኘንብህም አሉ አንተ ከእግዚአብሔር ዘንድ የተባረክ ብሩክ ነህ ስለዚህ አንተን መንካት አንተን መጋጨት አደጋ ስላለው ካንተ ጋር እርቅ ልንፈጽም ነው የመጣ ነው ኪዳን ያለበትን ሰው መንካት ለመድረክ ካልሆነ በስተቀር ለመውደቅ ካልሆነ በስተቀር ለበረከት አይሆን እኔ በጣም የሚገርመኝ ነገር ይስሐቅን አሁንኛ የተመለከተው ዘርን ዘራ መቶ ጥፍ አገኘ ምናምን ነው ምንለው አልተጻፈም እንጂ የብዙ ሰዎች ላይፍ ነው የተቀየረው በዚህ መቶ ጥፍ መቼም ከአባቱ ከአብርሃም የተማረው ቸርነትን ነው ደግነትን ነው መስጠትን አካፍሎ ነው የሚበላው ይስሐቅ ስለዚህ ብዙ ሰዎች የስራ በር ተከፍቶላቸዋል የእርሻ በር የንግድ በር ስለዚህ ለስንቱ ነው እየሰፈረ ምክንያቱም ኪዳን ያለበት ሰው እግዚአብሔር ይወልህ አንተ እንኳን ኪዳን እንደሌለብህ ቢሰማ እንኳን ኪዳን ካለበት ሰው ጋር ሙጥኝ በል ይሰራባል ይሰርካቂ ያለ እንደው ኪዳን እንዳለብህ እንኳን ማታስብ ከሆነ ኪዳን ያለበት የሰው ምጥል ከሆነ ከሱ ጋር በህያው ነፍስ ምላለው አልለይህም በል ይሰራባል አሜን በሉ የለብኝም እንኳን ብትል ማለት ነው እንዴ እኔ ኪዳን እንዶ አይገባኝም ብትል ኪዳን አለበት ብለ ከመጣምን ሰው ጋር አብረው አብረ ተሰማር አብረ አገልግል ምክር ተቀበል አብረ ጸልይ አብረ ስራ ቸርች ትረክ ሆነ ትረክ በቃ ሁን አብረ ኪዳን ያለበት ሰው በመካከላችሁ ካለ ለሁሉ በረከት ነው እግዚአብሔር እሱን ኪዳን ሲያንቀሳቀስ የብዙዎቻችን ቋጠሮ ነው የሚፈታ የብዙዎቻችን ችግር ነው የሚነሳ እኛ ግን በዘመናችን ብዙ ሰው ኪዳን ካለው ሰው ጋር መስራት አይወድ የዛውም የኪዳኑ ተቃራኒ ነው መሆን የሚፈልግ የኪዳኑ ተጣይ ነው የሚሆነው እሱ በኪዳን ወደዚህ የሚሰራ ከሆነ እኛ ደግሞ ወደዚህ ነው የምንሰራ እኔ በጣም ጅማ ሳድግ የኔ መንፈሳዊ አባት ፓስተራችን በቃ በጣም እግዚአብሔርን የሚፈራ ሰው ነው እና አንደኛም ወደ አገልግሎት እንድመጣ ኢምፓክት ያደረገብኝ የሱ ህይወት ነው እኔ አገልግሎት አገልጋይ መሆን አልፈልግም እና ግን ኪዳን በርሱ ላይ ካለው ኪዳን ጋር አብረ ነው በቃ ወጣቶች ስድስት ልጆች ሰበሰበና ከስድስታችን ጋር ይጸልያል ጅልጅ ቸርቹን ሁሉ ትልቅ ቸርች ነው ግን ከስድስታችን ጋር ነው ጊዜ የሚያጠፋው አብሮን ይጸልያል ጸሎት ይጸልያል ምሽግ ይዞን ይገባል ጾም ጸሎት አዳር ጸሎት ይልና አዳር እየተኛን እየተነሳን በቃ ጸሎት አብሮን ሳናቀው ለካ ኪዳን ያለበት ሰው ነው
ከጥቂት አመታት በኋላ ብዙዎቻችን የዛ ኪዳን የዛ በረከት ተካፋዮች ነን። በትዳር ተባረክን፣ በአገልግሎት ተባረክን። ሚገርማችሁ ከስድስታችን ውስጥ አራታችን ዛሬ ሙሉ ጊዜ አገልጋዮች ነን። አንድ ነብይ፣ ሁለት ፓስተር፣ አንድ ዘማሪ ከዛ ኪዳን ውስጥ ፈንድቶ ወጣ። አያችሁ ኪዳን ያለበትን ሰው ስትጠጋ በቃ ከቸርች አገልግሎት ሲወጣ መጽሐፍ ቅዱሱን ይዘን እንሸኘዋለን እስከ ቤት። ስድስታችን ቤቱ ድረስ አድርሰን ማታ ሲመሽ ቤቱ ድረስ አድርሰን እንሄዳለን። ከመንገድ ሲመጣ በቃ ሻንጣውን አውቶቡስ ተራ ጠብቀን ሻንጣውን ከፍቅር የተነሳ ማለት ነው አብረነው ነው። በቃ የሆነ ለቅሶም ሲሄድ ስድስታችንን ይዞ ነው የሚሄደው። ጥሪም ሲሄድ እንትንም ሲሄድ በቃ እኔን ደግሞ ይወዳል። ሞተር አለች ከኋላ፣ በሞተር አፈናጠው በቃ በሞት። ኪዳን ያለበትን ሰው አብረን ስትጠጋ በረከት ነው የሚሆን። ፓስተራችሁ ኪዳን አለበት፣ አብራችሁት ስትሆኑ በረከት ነው የሚሆን። መሪዎቻችሁ ኪዳን አለባቸው። እባክህ ኪዳን ጋር መጋጨት አያስፈልግም። እግዚአብሔር የሚጠይቀውን እግዚአብሔር ይጠይቀዋል። እኔ እግዚአብሔር የሚጠይቀውን እኔ ጠያቂ መሆን አይገባኝም። የእኔ ስራ የተሰጠኝን ነገር መስራት ብቻ። ብዙ ሰዎችን አይቻለሁ፣ በጣም በቸርች ውስጥ ያለውን በረከት የተጠቀሙ ሰዎች ግን ጥቂቶች ናቸው። እግዚአብሔር ቸርች ውስጥ ያስቀመጠው ቡራኬ ቀላል እንዳይመስላችሁ። እግዚአብሔር የበረከት ምንጮችን በአዲስ ኪዳንም ያስቀመጠው ሁለት ቦታ ነው። አንደኛው ብሌሲንግ ያለው ፋሚሊ ውስጥ ነው። እናት አባትህ አንተን የመባረክ ስልጣን አላቸው። እጆቻቸውን ጭነው ይሳካልሽ ይሳካልሽ ካሉ ይሆን። የብሌሲንግ አውቶሪቲ አላቸው እናት አባት። ብዙ ሰዎችን አይታችሁ ከሆነ ቤተሰብ የተቀየማቸው ሰዎች፣ እናትና አባት የተቀየማቸው ሰዎች ካርታታ ነው የሚሆኑት። በፍጹም ፍሬ አልባ ነው የሚሆኑት። ቤተሰብ የተቀየማቸው፣ ቤተሰብ ያዘነባቸው፣ ብሎ ያለቀሰባቸው ሰው በጣም መጨረሻቸው የማሰርም የመፍታት። በቃ ልጅ ይሳካልሽ ሲል አሜን። ይሰራብሽ፣ እንጀራ ያውጣልሽ፣ ይኸው እንጀራ ወጣልሽ። ትዳር ይስጥሽ፣ ጥሩ ባል ይስጥሽ፣ ይኸው ሰጠሽ። ይሰጣል፣ ጌታ ይሰጣል። ያልተሰጣችሁም ደግሞ ምርቃቱ በቅርቡ ይሰራል፣ እየመጣ ነው። አሜን በሉ። እና ከእግዚአብሔር ዘንድ የተባረክ ብሩክ ናት። በአካባቢው ያሉ ሰዎች ላይፋቸው ተቀይሯል። የዛ ሁሉ የሚቆፍር እረኛ የዛ መንፈስ ኢምፓርት አድርጎ ነው እንጂ ዝም ብሎ ቆፋሪ አይደለም። የይስሐቅ እረኞች አደገኛ ናቸው። እሱ እግዚአብሔር ተገለጠልኝ ሲል በቃ ሂደው ቶሎ ይቆፍራሉ። ለምን? መንፈሱ አልፎባቸዋል፣ ሰርቶባቸዋል፣ ቡራኬው አግኝቷቸዋል። መጨረሻ ላይ ሲታረቁ ግን የሆነው በጣም የሚገርማችሁ ነገር ነው። እቺን ተናግሬ የመጨረሻውን ሀሳብ ጨርሳለሁ፣ ከዛ እንጸልያለን። ልክ እርቅ ሲፈጽሙ ስሙኝ፣ በሉም ማልደውም ተነሱ፣ እርስ በርሳቸውም ተማማሉ። ይስሐቅም አሰናበታቸው፣ ከእነርሱም ወጥተው በደህና ሄዱ። እርቁ አለቀ ማለት ነው። በዚያ ቀን የይስሐቅ ሎሌዎች መጡ። እስቲ አሜን በሉ። እቺ ለአንድ ሰው ትሆናለች ዛሬ። ስለ ቆፈሯትም ጉድጓድ ውሃ አገኘን ብለው ተናገሩ። ስሟንም ሳቤ ብለው ጠራት። ስለዚህ የከተማይቱ ስም እስከ ዛሬ ድረስ ቤርሳቤ ተባለ ይላል። ይሄ ደግሞ ተቆፍሮ ግን የተረሳ ማለት ነው። ተቆፍሮ የተረሳ እርቅ ሲፈጸም ፍቅር ሲጠነክር የሚፈልቅ ማለት ነው። ድሮ የተቆፈረ የተረሳ ማለት ነው። ይሄ ሳቤ ልክ እርቅ ፈጽመው በሉ ደህና ሁኑ ብለው ሲሄዱ ከዛ የተረሳ ሃሌሉያ። እኔ ዛሬ ልተንቢ በእናንተ ላይ ይኸውላችሁ። ድሮ ሊሆን ይችላል የጸለይከው ጸሎት የዛሬ 20 ዓመት በለው ወይ እናት ጸልያል ይሆናል፣ ወይ አባት ጸልዮል ይሆናል፣ ወይ ቸርች ባርኮ ይሆናል። ግን የቆየ የረሳኸው ነገር በዚህ ዓመት ይሆናል። አሜን በል። አላውቅም ግን የሆነ ሳቤ የሚፈልቅለት ሰዋል። አላውቅም እናንተ ረሳችሁታል። እናንተ ይስሐቅ ራሱ እኮ ያስታውሰው። የይስሐቅ ሎሌዎች የምስራች ይዘው መጡ። በፊት ተቆፍራ የነበረችው ጉድጓድ
ብዙ ጊዜ ግን ያልፈለቀችው ምንጭ አላወጣችው አሁን ምንጯ ምን አለ ፈለቀ ሁለት እጆቻችሁን አንሱ ልመርቃችሁ በኢየሱስም ሃሌሉያ እናንተ በሌላችሁበት እንኳን ስለናንተ የተጸለየ ጸሎት ስለናንተ በጸሎት የተጸለየ ስለናንተ በጸሎት የተቆፈረ ሃሌሉያ በኢየሱስም ድንገት የምስራችሁን ትሰማላችሁ ጸልያችሁ ጸልያችሁ አጀንዳው እንኳን የጠፋባችሁ የጸሎት ርዕሱን እንኳን የረሳችሁ ሰዎች የት እንዳለ እንኳን የማታውቁ ሰዎች እግዚአብሔር እንደዚህ ይላል በቅርቡ የምስራች ትሰማላችሁ አዲስ ነገር ትሰማላችሁ እንግዳ ነገር ትሰማላችሁ ነገሩም ይሰላል ይሆናል በኢየሱስ ስም አሜን ለጌታ ክብር ታላቅ እልልታ ጭብጨባ ሃሌሉያ ልጸልይላችሁ ተነስተን እንጸልይ ሃሌሉያ ሃሌሉያ እስቲ እች ልጅ ተያይዘን እንጸልይ ሮሆቦት ይሆናል ይያለን ሁለት ሁለት ሆናችሁ እስቲ ሁለት ሁለት በሁለት እጃችሁ አንድ ሰው ያዙ በሁለት እጃችሁ አንድ ሰው ሁለት እጃችሁ አንድ ሰው ብቻ ነው የሚይዘው ፊት ለፊት አዎ ሃሌሉያ ሃሌሉያ በገና የሚጫወተውና ሃሌሉያ እስቲ ጸልዩ በቃ ይሄ መንፈስ መጥቷል ቃሉ መጣ አይደል ሃሌሉያ ሮሆቦት ይሆንልኛል ይያላችሁ ጸልዩ ሃሌሉያ ሃሌሉያ ሁለት ሁለት ብቻ ሆኑ ሁለት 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 ፊት ለፊት እንደዚህ ነፓስተር እንደተያዙ ነፓስተር እንደተያዙ ፈልጋችሁ ይዳችሁ አንድ ሰው ያዙና ጸልዩ እስኪ በልሳኖቻችሁ ጸልዩ አሁን ድምጻችሁን ከፍ አድርጋችሁ ጸልዩ በቃ ሮሆቦት ይሆናል ይያላችሁ ሮሆቦት በቃ ሃሌሉያ በኔ ላይ ያለው ኪዳን ይሰራል ይያል እጁን ለያዛችሁ ሰው ጸልዩ እስኪ አንድ 5 ደቂቃ ሰጣችኋል ረሆቦት ይሆናል በርሱ ላይ የተቀመጠው ኪዳን ይሰራል ሪካቱ ባላቦራሽ ኤላ ክሪማንዶራ ባሳንደረደለፈዲያ ኤረባሃበጋዳና ማንደረደለቦራዲያ ሆ እሳት እየመጣ ነው ሃሌሉያ እግዚአብሔር ባንዳንዶች ላይ እሳቱን ሲያመጣ አያለ ጌታን ምንድነው ስለው ኪዳኔን ፈጽማለሁ ይለኛል የገባውላቸውን መሃል ላይ የምፈጽምላቸው ሰዎች አሉ ይለኛል ይው ኃይል እየመጣ ነው ሪማባባሃጋቱ ማሴ ኤላ ብራሃባጋዳና ማሽራ ማሃዱ ፔራባባባባባ ሸከፔዲያ ኢላ ፕሮዶቦ ሶንዶሮዶሎቦራባዲያ ጸልዩ ጸልዩ ድምጻችሁን አሰሙ ጸሎታችሁ ይቀሰቀሳል እንደገና ኃይላችሁ ይቀሰቀሳል እንደገና ቦላባራባጋላቦራባሺባራባራ ሩኩሱፖያ ዛሬ ወደ ሮሆቦት የምትገቡ ሰዎች አላችሁ በእናንተ ላይ ያለው ኪዳን የሚሰራ ሰዎች አላችሁ በእናንተ ላይ ያለው ኪዳን የሚሰራ ብዙ የተዳፈኑ ምንጮች ይከፈታሉ ዛ የተዘጉ ምንጮች ይከፈታሉ ሪኮቶፖ ጠላት የደፈናቸው ምንጮች ይከፈታሉ የጸሎት ምንጮች ይከፈታሉ ባንተ ይሁን ያገልግሎት ምንጮች ይከፈታሉ የቅባት ምንጮች ይከፈታሉ የበረከት ምንጮች ይከፈታሉ እሳት ነው የሚለቀቀው አሁን ኃይል ነው የሚለቀቀው አሁን ማቦራ ማሺባ ጋታ ማጂያ ሄላባዳ ማሃደርባ ሴክሬቬዲያ ረባባባባባ ሺባዳ ባጋላቦዲያስ ኡሉዱ ሙንቱራ ባጋላባዲያስ የረሆቦት መንፈስ የረሆቦት መንፈስ የረሆቦት መንፈስ የረሆቦት መንፈስ ጸልዩ ጸልዩ ጊዜ ሰጣችኋል ዛሬ ብዙ እንድትጸልዩ መንፈስ ቅዱስ ይፈልጋል አሁን ተናገሩ ተናገሩ በህይወታችሁ ላይ
ኢላዳማ ተናማስ ግቡዚ ቃል ውስጥ መንፈስ ተለቀቀ። ሲጸልዩ ዝም ብላችሁ ጊዜው ሰዶ ጸልዩ ተናገሩ። አጠገባችሁ ባለ ሰው በቀረ ሆቦት ነው በርሱ ላይ የሚሆን። ኢላማ ዳባጊያ ቦራ ጄባኒ አፓካቶር በሰለባህሪ ባሽ ጄባሃባጋዶራ ባሳላባራባዳላባያ ኢላዲያማ ሸደኔ ሜደሌ ቦራ ባዲያስ ረሃባባባ። ግፉት አጠገባችሁ ያለውን ሰው ወደ ረሆቦት። የስጥና ህይወት አበቃ። የኤሴቅ ህይወት አበቃ። የክርክር ዘመን አበቃ። ከራሳችሁ ጋር የተከራከራችሁ ሰው ኦ አሁን ረሆቦት እየፈለቀ ረሆቦት እየፈለቀ ኤላባዳባጋላባዳላባዳላባዳ ela travesse pra hajia mapre de kera mando spela Hallelujah!
Hallelujah, Eleta, Delano Gita, Scana,
ከሰማይ ሰማያት ከዙፋኑ ወርዶ የዳዊት ጽፍር በደሙ አዘው ሄዶ ዲያብሎስ መጥቶ ዲያብሎስ መጣ በጨለማ ላለው አዲስ ፀሐይ ወጣ ገናናዊ ኢየሱስ ዛቻ የገኘለት እንደ ሞት አልቀረም ከቶ አለ ሰማያት ማንቃወመ ለደሞ አይቶላል ትንሣኤውን እናወራ በገና ስተናል በገና ስተናል ምስጋና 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 ለሆነው ገናና እልልታ እልልታ ባየልልታ ከሙዚቃው ጋር መስዋዕት ለጌታች አይቋረጥም ሃሌሉያ ራስ ለምዶኛል ጠላትን ማሸነፍ ረግጬ ወንፋለ ሮሚሰለፍ ኢየሱስ ነው ጉልበቴ ስልጣንን የሰጠኝ አሸናፊ ጌታ አሸናፊ ያረገኝ ዘመን መጣ መጣ የዜማ ወራት ኢየሱስ ይገብርበት ማድረ
ደግ ሆኖልኛል ከቁሚ ስትረዳኛ የውህ ጴጥሮስ እንዳለ ይህ የምታዩትን እርሱ አፈሰሰው እንዳለ በመካከላችን ስለፈሰሰው የቃል ያምልኮ የጸሎት የትንቢት መንፈስ እናመሰግናለን። ያ መቶ አለቃ ቃሉን አምኖ ሄደ ይላል። ዛሬ ይዘን የምንሄደው ቃል መመሪያ የሚሆነው ቃል መጥቶልናል። ክብር ላንተ ይሁን። ለዚች ቤተክርስቲያን ለህዝቡ ሁሉ ረሆቦት ይሆናል ብለሃል። እግዚአብሔር ሆይ ቃል ሲመጣ የማይቻለውን ይችላል። ይሄ ቃል በዚች ቤተ ክርስቲያን አገልግሎት ላይ ዛሬ ስለተገጠመ አመሰግናለሁ። የእግዚአብሔር አብሮነት የሚታይበት ዘመን ስለመጣ አመሰግናለሁ። አንተ ከእግዚአብሔር ዘንድ የተባረክ ብሩክ ነህ እንዳሉት እግዚአብሔር ሆይ እቺ ቤተ ክርስቲያን ካንተ ዘንድ የተባረከች ብሩክ ቤተ ክርስቲያን ስለሆነች አመሰግናለሁ። ስለ ፓስተራቸው አመሰግናለሁ። ስለ መሪዎች አመሰግናለሁ። በዚህ ቸርች ውስጥ ስላሉ አገልጋዮች ሁሉ፣ ስለ ምእመናን ሁሉ ክብር ላንተ ይሁን። እየጨመሩ የሚበዙበት ዘመን ስለመጣ አመሰግናለሁ። ብዙ ምንጮች የሚቆፈሩበት ዘመን ስለመጣ አመሰግናለሁ። የሚቆፈሩበት ብቻ ሳይሆን የሚፈልቁበት ዘመን ስለመጣ አመሰግናለሁ። ዛሬ ጌታ ሆይ በቃልህ እለምንሃለሁ በውስጣችን ታላቅ የኃይል መነቃቃት ይሁን፣ የክብር መነቃቃት ይሁን፣ የጸሎት መነቃቃት ይሁን፣ የፍቅርና የአንድነት መነቃቃት ይሁን። በዚች ቸርችና በምእመናኖቿ ሁሉ ላይ የሚነሳ የጠላት ምክር የፈረሰ ይሁን። የሞዓርት ቃል ለሊት እግዚአብሔር ይናገረኝ ነበርና በዚች ቸርች ላይ የሚያሟርቱ አሉ አለ። ቃል ከቁ ቃል በአገልጋዮች ላይ የሚያሟርቱ አሉ አለ።
እግዚአብሔር ይሄን የሙአርተኞችን ቃል ሰብሬዋለዋል። አሜን በሉ ባካች። የሙአርት ቃል ተራ ቃል፣ የሚያፈርስ ቃል፣ የሚበትን ቃል እግዚአብሔር ይሄንን መትቻዋለዋል። ልዑል ሆይ እናመሰግንሃለን። ስለፈሰሰው መንፈስ አከብርሃለሁ። እቺ ቤተ ክርስቲያን ባንተ የተጠበቀች ሲሆን ባሪያህንም በብዙ ምህረት በብዙ ቸርነት ስላቆምከኝ አመሰግንሃለሁ። እንደገና መልእክተኛ አድርገህ ወደዚህ ስለላከኝ ተባረክ። ደግሞ የኔ መጨረሻ አገልግሎቴን ስለባረክ እንዲደስ በሚል መንፈስ ስላስፈጸምከኝ አመሰግንሃለሁ። መንገዴ ሁሉ የቀና ይሁን። ጠላት እቅድ ሁሉ የታሰረ ይሁን። የበቀል መናፍስቶች ሁሉ የታሰሩ ይሁኑ። በመንገዴ ላይ በተለያየ መልኩ የሚወጡ ሁሉ የታሰሩ ይሁኑ። ስለሰማን ተባረክ። እልልታ ጭብጨባ ለንጉሱ ይሁን። ቴንክ ዩ ሶ ማች። በጣም ወዳችኋለሁ። ፓስተርን ወደዚህ ጋብዛለሁ። ለጌታ ያንሳል። እንደገና እልልታ ጭብጨባና